የግብረ ገብረ ሰዶም ወንጀል የፈጸመው ተከሳሽ በጽኑ ስራት ተቀጣ ለዝርዝሩ ረዳሳጅን ሳምሶን ሰለሞን የወንጀሉ ድርጊት የተፈጸመው ባራዳ ክፍለ ከተማ ወረዳ አምስት አካባቢ ነው አዳና አየለ የተባለው ተከሳሽ እድሜው 12 አመት በሆነ ታዳጊ ላይ የግብረ ሰዶም ወንጀል ፈጽሞበታል ሲሉ በክፍለ ከተማው ፖሊስ መምሪያ የሴቶችና ህጻናት ወንጀል መርማሪ ቲም ኃላፊ ኢንስፔክተር ትዕግስት በቀለ ተናግረዋል አዳና አየለ ሙላቱ የተባለው ግለሰብ የግል ተበዳይ የ13 አመት እድሜ ያለውን ልጅ የቴሌቪዥን ቻናል አስተካክልልኝ በማለት ወደ ቤቱ ጠርቶ በማስገባት ህፃኑ ቤት ከገባ በኋላ በፊንጢጣ በኩል የግብረሰዶም ግንኙነት ይፈጽምበታል አልጋ ላይ አስተኝቶ ህፃኑ በተፈጸመበት ያው ዲፕረስ ውስጥ ገብቶ አይምሮን አሞት ያው ወላጅናቱ እሱን ህክምና እርዳታ አይምሮን ባመመው ስታሳክመው ነው ይህን ወንጀል ሊታወቅ የተቻለው የተከሳሽ አዳና አየለን ጉዳይ ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ወንጀል ችሎት በ11 አመት ጽኖ ስራት እንዲቀጣ ወስኖበታል ማህበረሰቡ የልጆቹን የዕለት ከዕለት ውሎ በመከታተል በልጆቹ ላይ ሊደርስ የሚችለውን ማንኛውንም የወንጀል ድርጊት መከላከልና መቆጣጠር ይገባል ሲሉ ኢንስፔክተር ትዕግስት በቀለ ባስተላለፉት መልእክት አሳስበዋል ልጆቻቸውን የቀን ውሎቸውን ከትምህርት ቤት ሲመጡ ያጋጠማቸውን ችግር አብሶ መተከዝ ልዩ ባህሪ ሲያሳዩ ልጆቻቸውን በደንብ ቀረብ አድርገው በመጠየቅ በመቆጣት ሳይሆን ምን እንደሆኑ እንደዚህ አይነት ነገሮችን ቢረዱ በቀላሉ ጥቃቱ ላይ ቶሎ ይደርሳሉ ተደጋጋሚ ተፈጽሞ አሁን ልጁ ላይ እንደደረሰው አይምሮን እስከ መታመም ድረስ ላይደርስ ይችላል እንዲጠበቁም በቃ ያው እንደዚህ ብቻቸውን ገለልተኛው ነው አብሶ ተከራይ ምናም እንደዚህ የማይታወቅ ሰው ጋር ብቻቸውን ለብቻቸው ወንድም ሆነ ወንድ እንደዛ ባይገቡ ቢከላከሉ ቢጠብቋቸው ቢነግሯቸው ብዬ አስባለሁ